የምንታገለው የአማራን ህዝብ ህልውና ለማስከበር ነው። በነገራችን ላይ ባርባሽካም ሰብስቦት የነበረውን ሰራዊት ብልጽግና በ80 ተሽከርካሪ አውጥቶ ብርሸለቆ ወስዶታል። እዛም አያመልጠን እንበትነዋል። ያ ኦፕሬሽን እና ጀብዱ ሙሉ በሙሉ የብልጽግናን ቢሮ ያተራመሰ ትልቅ መርበድበድን የፈጠረ ተስፋ እንዲቆርጡ ቅስማቸውን የሰበረ ክስተት ነው። እንደ ቀላል የሚታይ አይደለም። ጠላትን በጠራራ ፀሐይ ትጥቅ የምታስፈቱ ጀግኖች የእናንተ የትግል ጓድ በመሆኔ በእጅጉ ኮራባቸዋል። ገንዘብ እየለመን ግን ገንዘብ እየጠበቅን ነው። ይሄ በታሪክ የምንኮራበት እንደምን አረፈዳችሁ ይሰማል። የዛሬው ቀን ብዙ ተብሏል። በነገራችን ላይ ብዙ መልእክቶች ተላልፈዋል፣ ብዙ ንግግሮች ተደርገዋል። በእርግጥ በጣም ብዙ ስለሰራን ብዙ መናገር የምንችልበት ወቅት ላይ ነው የምንገኘው። ይህ ዕለት ሌሎች ወንድሞቼ እንደተናገሩት ለእኔም እጅግ በጣም ልዩ ዕለት ነው። ዛሬ የአማራ ሕዝብ ያለበት የትግል ደረጃ ከአገው ፈረሰኞች ማህበር ታሪክ ከነጻነት ታሪክ ጋር በቀጥታ የሚገናኝ ከዘመናት በፊት ከብዙ አስርት ዓመታት በፊት አያቶቻችን ወራሪውን ኃይል በፈረሶቻቸው በጋሻና በጦራቸው የታገሉበትንና ሀገራቸውን ነፃ ያደረጉበትን ዕለትና ታሪካዊ ሁኔታ ለማስታወስ በየዓመቱ እየተከበረ ያለው የፈረሰኞች በዓል ወቅት ላይ በክልሉ አዊ ዞንን ጨምሮ በበርካታ አካባቢዎች የአማራን የጭቆና ቀንበር አውርደን ጥለን ከህዝባችን ጋር በክብር ህዝባችንን እያስተዳደር ጦርነቱን እየመራን እያደራጀን እያስታጠቅን የጠላትን ቅስም እየሰበርን በመሆኑ እጅግ በጣም እኮራለሁ። እጅግ በጣም ወዳቸዋል። ከዚህ በፊት በርካታ የፋኖ ምረቃዎችን አድርገናል። በቅርብ ጊዜ ጦርነቱ ከመፈንዳቱ በፊትም ከጦርነቱ በኋላ ይሄኛው ወቅት እጅግ በጣም የተለየ ትልቅ ታሪካዊ ኃላፊነት የተሸከምንበት ወቅት ነው። እንደ አጋጣሚ ሆኖ እዚህ አካባቢ ደግሞ የተለየ ድባብ ነው ያለው። ቅድም ሲነሳ እንደነበረው ትንሽ ከሌላው አካባቢ በማንነትን መሰረት ያደረገ አጥር ለማበጀት ጠላቶቻችን ጥረት የሚያደርጉበት ቀጠና ነው። ያንን አጥር መስበር ተጨማሪ ግዴታችን ነው። ከሌላው አካባቢ ፋኖ በተለየ ያንን ግዴታ በክብር በመስዋዕትነት ደማቅ ታሪክ በመጻፍ ስለተወጣችሁ እጅግ በጣም አመሰግናችኋለሁ። በአማራ ሕዝብ ኃይል እዚህ አካባቢ ነው የቆየሁት። ተጋድሏችሁን ጀብዳችሁን አውቃለሁ። በትሊሊ የዘንገና ብርጌድ በዚህ በእጅባራ ዙሪያ ካስማ ድንጋይን ጨምሮ የቀኝ አዝማች ስሜነ ደስታ ብርጌድ፣ በፋግታ አዲስ ቅዳም የአርበኛ ኤፍሬም አጥናፉ ብርጌድ የትግል ጓዳችን፣ በዳንግላ የቢትወደድ መንገሻ ጀንበሬ ብርጌድ፣ ጠላትን በጠራራ ፀሐይ ትጥቅ የምታስፈቱ ጀግኖች የእናንተ የትግል ጓድ በመሆኔ በእጅጉ ኮራባቸዋል። ካለ ምርኮ የማይገባ የፋኖ ሰራዊት ያለበት ቀጠና ነው። በየዕለቱ በየሰዓቱ አሁን በጠሯቸው አካባቢም በሌላውም አካባቢ ይህንን አመራርነት እየሰጣችሁ ያላችሁት እነ ሻለቃ በላይ በቲሊሊ እና አንሙስ ጌታውን በአዲስ ቅዳም፣ በዳንግላ እነ ዘመንና እነ አሌ፣ ሌሎችም እነ መቶ አለቃ ማርቆስ፣ ሌሎችም ስማችሁን ያልጠሯችሁ ወንድሞቼ ትልቅ ታሪክ እየጻፋችሁ ስለሆነ ለትውልድ የሚተላለፍ ደማቅ ታሪክ እየጻፋችሁ ስለሆነ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ብልጽግና ለማገገም ከሚያደርገው መፍጨርጨር አንደኛው የሆነው የልዩ ኃይሉን ነባሪ መከላከያ ሰራዊቱና ሌላውንም እንደ አዲስ ለማደራጀት እዚህ ዳንግላ ዙሪያ ባርባሽ ማሰልጠኛ ካምፕ ለማስገባት የሞከረውን እንደገና የማንሰራራት ሂደት ያከሸፋችሁበት ተጋድሎ በታሪክ ፊት በኩራት የሚያቆማችሁ መሆኑን ላረጋግጥላችሁ እፈልጋለሁ።
يا أوبريشن الناجوجو ملو بملو يبتس جنان بيرو ياترام مثلا تلك مربد بدن يفترى تصفان دي قرط قسمات شون يسبرا كستس عندك الله لم يتعيارن كي يغوادو أتعلو ببروبوغاندا سمكو يسبب السبون هاي باند ساعت بول ساعت أوبريشن بتنا تشوسلا خورنا تشوني تجبت أمام سجنان بنجرات الله بارباش كام سمسمو تين برون سرائت بتسجنا بس ما أنا تشكر كاري أو تو برشلو كوسلوتا زام يا مثلا البتنا وال كذي بوالا أمارا مدرست على اللب إثيوبيا مدرست يا أماران تز هلونا يمي فتاتن يتين يوم يسرع يتعدل جاجت دي سلتن دي تاتك يمن فقد بتسجس تيلن لا أفتام بيون عن الزناجر لا أفتام بيون رجيتنا ويتشكمنا ودرب على في الناس درب على في الناس بركاتا تاريخوي معبروي بوليتكوي شجروج يتثبت تبو بتن معبرسب يا دراجن يا مران يا سرا درن باند بكون بليلا بكون دغمو ثلاثين يتوهكان يجو بوليتكسون يمسرا كافكاني بوليتكا أسلالف مسرت يا درجة يا هاي لنا يا بوليتكا أسلالف يازن تقلاتشنن እንከተላለ ቀደም እንዳነሳሁት እዚህ አካባቢ ደግሞ የተለየ ትኩረት ሰጠን አማራ ለምንሰጥበትና የምንታገልበት ሁኔታ ነው ያለ ለዛ ዝግጁ ነን በተለይም እናንተን የመሰላችሁ ጀግናና ወርቃማ ወንድሞች አጠገባችን ስላላችሁ ይሄን እናሳካዋለን እና አርበኛ ስለሽከበደ ወጣትነታቸው አፍላ አድሚያቸው በኤርትራ በረሃ ለዚህ ህዝብ አሳልፎ የሰጡ ወንድሞች አሏችሁ እና አርበኛ የቆየ ሞላ بور هاسة باتشبر دموز يميك فلو تسو نانتن وندو موشن يتكالاك ألا لذي لزمنو بيتوستنو لمياش ماتوكو موران آرائي هنا مكتل يميشل كالا اندزي مادرق اندميشال ياسا يو وندو موشاتو كغونا چو سلالو كاليلاو ماكاواوي بدل يونيتا يهنن تغير يممرات يماستبابرنا چاف يمادرس ادن اجاتو لاي سلالة لتوكورو يقباتوال مقاند سالا چمالت فلغان ايه كتنا ببزو مكنيات قدم كان الساوت كذي كبهال كوانقو اقامان نتغات ايزو بيتشاس ايهون جوغرافيا واقامامتون بيهون لغي تكرت يميسر تونو كذي بوهالا ايه لامارازو بيتشاس ايهون لغموزو لشناشاو لغامبيلاو لأورومو لتغريو ليهتن يوم يمهابرسب كفر واسطنا مهون يمياسطل قمنا لأي مكينيات يمي قبان وقتسلو هنا كفتنيات انكاكي لنادر جي قبان በመጨረሻም አደራ የምላችሁ ነገር የምንታገለው የሆነን ተሪተሪ ለማስከበር ብቻ አይደለም የምንታገለው የአማራን ህዝብ ህልውና ለማስከበር ነው በማንነታችን ምክንያት በአመለካከታችን ምክንያት በታሪካችን ምክንያት አደጋ እየደረሰበት ያለ ህልውና ትግል ሲባል ፊዚካል ሴኩሪቲ በህይወት የመኖርን የመንቀሳቀስን መብት ብቻ አይደለም ወንድሞች እንድትረዱት እናስፈልጋለን አንድ ህዝብ ፖለቲካዊ ውክልና ከሌለው ቦርድና በቁመቱ ልክ በአገሪቱ ስነ መንግስት ውስጥ የማይወከል ከሆነ ህልውናው አደጋ ላይ ይወድቃል እነኚህን ሁሉ ችግሮች እነኚህን ሁሉ ትብታቦች በጣጥሰን ለመውጣት የሚያበቃ ተጋድሎ እያደረግን ነው ማድረግም ይገባናል ይሄንን ለማድረግ ድርጅታዊ ቁመና ያስፈልገናል በዘፈቀደ በዚህም በዛም በተበተነ አቋም ትግል አድርገን ምንፈልገው ደረጃ ላይ ልንደርስ እንደማንች ድርጊተኛ ነን ስለሆነ ከአመታት በፊት ቀይ መስመር አስመረን ነገን ተረድተን ከብልጽግና ምንም አይነት ተስፋ እንደሌለ በተለይ በዋትና በብልጽግና መካከል ተደርጎ የነበረው ጦርነት ዋንኛ ምክንያቱ የስልጣን ሽቅድምድም መሆኑን ስለተረዳንና ያማራ ህልውና በዛ ጦርነት መቋጨት ያማራ ህልውና አደጋ እንደማይቀር እና ትግላችን እንደማይጠናቀቅ ተገንዝበን የመሰረት ነው የአማራ ህዝባዊ ኃይል ፋኖ የንቅስቃሴ አድማሱን ያሰፋ አደረጃጀቱን ያጠናከረ በዚህ በጎጃም ቀጠና በሌላውም አካባቢ ካሉ ወንድሞቻችን ጋር የተሻሉ አደረጃጀቶችን እየፈጠረ ያሉበት ወቅት ላይ ነው ምን ገኘው